ባለፉት አመታት በመንግስት ያገልግሎት መስጫ ተቋማት ውስጥ ያለውን አገልግሎት አሰጣጥ ቀላልና ቀልጣፋ ለማድረግ ብሎም እቅዶችን በስኬት ለመደምደም የተለያዩ አደረጃጀቶች ተግባራዊ ተደርገዋል። ይሁንና ከዋናው ዓላማ ይልቅ ለሌሎች አጀንዳዎች መፈጸሚያ እየዋሉ ቆይተዋል። የደቡብ ሬዲዮና ቴሌቪዥን ድርጅት ቅኝት ባደረገባቸው የደቡብ ኦሞ ዞን የተለያዩ ሴክተር መስሪያ ቤቶች ያሉ ሰራተኞችም ይህን ሀሳብ ያነሳሉ። በየሳምንቱ ባሉ አሰራሮች ላይ ያጋጠሙ ችግሮች፣ ጥንካሬዎች ላይ እንድንወያይ ነው። እንትኑም ያዘ ዋናውን ተግባር ታች መሬት ላይ የሚሰራውን ስራ አርሶ አደሩን አርብቶ አደር ከሚደግፉ ተግባር ይልቅ ያው ሌሎች ላይ ማመዘኑ እንደ ክፍተት አይተናል። የሆነን ሰው ታርጌት ሲደረግ ነው 1-5 ስብሰባ ራሱ የሚሰበሰቡት የሆነን ሰው ማለት ነው። እና ያ ነገር ስለሚሆን ስትገባ ስብሰባ ቦታ ላይ ደስተኛ ሆነ አትገባ። በቃ በጣም ደብሮም ለምን ትገባለ? ያው የሚያወራውን ሰው የሰምተ ዝም ብለ ተጨፍለቀ ተወጣ ነበር። ና ብዙም ደስተኛ አይደለንም ወደ ስብሰባው ስንገባ። በርግጥ እነዚህ አደረጃጀቶች ለሁሉም ተቋማት አንድ አይነት ባህሪ ያላቸው መሆኑ እንደ ክፍተት ቢነሳም በአግባቡ ቢተገበሩ ሚናቸው የጎላ እንደነበርም ባለሙያዎቹ ይጠቅሳሉ። በየሳምንቱ አርብ መስት መካሄድ አለበት። በብዛት አይካሄድም። እኛ መዋቅር ላይ አሁን ስናይ በተለይ በቢሮ ደረጃ እንደ መምሪያ አናካሄደውም። ወር ያክል ሳይት ላይ ይቆያል። እንደዛ ሆነ ስትሰራ የኔን ክፍተት አንዱ ይሞላል፣ የአንዱን ክፍተት እኔ ይሞላለሁ። በጋራ ክፍተታችንን ሞልተን ጠንካራችንን አሳድገን እንሰራን ቢሰራ ጥሩ ነበር ቲም መኖሩ። ያ 1-5 ማለት ነው። እነዚህ የተቋማዊ የለውጥ ስራ አደረጃጀቶች ለቅዱስ ስኬት ብቻ እንዲተገበሩም ባለሙያዎቹ ይጠይቃሉ። የደቡብ ክልል የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አላማውን የሳተውን ያተገባበር ሂደት በመገምገም ለየተቋማቱ የሚበጅ አደረጃጀትን በጥናት ለይቷል። የቢሮው ተቋማዊ ለውጥና የአቅም ግንባታ ዘርፍ ምክትል ኃላፊው አቶ ነስሮ ስራኔም ይህን ያነሳሉ። አደረጃጀቶቹ የተቋሙን ወይም የሴክተሩን የእቅድ አፈጻጸም ማሳኪያ ቱልስ አድርጎ ከመጠቀም ይልቅ በተለያየ መልኩ ለተጨማሪ ተልኮዎች ማሳኪያ አድርጎ የመጠቀም ነገር ነበረ። አደረጃጀቶች ዘኦንሊ ተልኳቸው መሆን መቻል ያለበት የሳምንታዊ እቅድ ዝግጅታቸው ምን ይመስላል፣ አፈጻጸም ሪፖርታቸው ከሳምንቱ ተልኳቸው አንጻር ምን ይመስላል፣ ለዚህ ተግባር ማሳኪያ ምን ግብአቶች ተሟልተዋል እና በሂደት ምን ችግሮች ያጋጠሟቸው የሚሉት ጉዳዮች ላይ ብቻ አጠንጥነው እየገመገሙ ለህብረተሰቡ በፍጥነት ከተሰጣቸው ተልኮ አንጻር ተደራሽ የሆነ አገልግሎት እንዲሰጡ የማድረግ ነው እና ከዚህ አንጻር ሪፎርሙን በሙሉ በዚህ መልኩ ለመቀየር ነው የተሞከረው። አሁን መገምገም ያለበት የትኛው አደረጃጀት የተሰጠው ተልኮ ነው። የደቡብ ኦሞ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊዋ ወይዘሮ አንድነት ርገጤ ያለፈው አተገባበር መንገዱን የሳተ ቢሆንም አሁን ለየተቋማቱ በሚበጅ መልኩ እንዲተገበር ከክልል አቅጣጫ ወርዷል። ይሁንና ብዙ የክልል ቢሮዎች ተግባሩን አለማውረዳቸውን በችግር ያነሳሉ። ለምሳሌ እንደኛ ዞን ያወረደው የገቢዎች ቅርንጫፍ ባለስልጣን ብቻ ነው፣ ከኛ ተቋም ውጪ ማለት ነው። ስለዚህ ያ ባለመሆኑ ምክንያት ተግባራዊ አድርገው ወደ ጥሩ አፈጻጸም እንዳይመጡ እንደማነቆ ይሆነብን። ይሄ ክልሉ ትኩረት ሰጥቶ ሌሎች ለየተቋሞቻቸው አደረጃጀቱን ያለማውረዳቸው ያው እንደ ተግዳሮት የሆነብን ነገር እሱ ነው ማለት ነው። በዞኑ አደረጃጀቱን ከተገበሩ ተቋማት አንዱ በሆነው የገቢዎች ቅርንጫፍ ጽሕፈት ቤት ተግባሩ በበጎ የሚነሳ ሆኗል። ለምሳሌ የገቢ አሰባሰብ ስራ ሂደት በውስጡ ደንበኛ አገልግሎትና የታክስ እዳ ምልልስ ቡድን መሪዎች አሉት። ያን የያዘ ራሱን የቻለ ወጥ የሆነ ራሱን በዛ በተግባሩ ላይ ምን እንሰራለው ምንድን ነው የምተገብረው የሚለውን ለይቶ እስከ ላይ እስከ ታችኛው ድረስ ካስኬድ ያደርጋል እቅድ። በዛ መሰረት ነው እያከናወን ያለ ነው። የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ሁሉም ሴክተር መስሪያ ቤቶች የሴክተር ተኮር የአደረጃጀት ስራዎችን ተግባራዊ እንዲያደርጉና ወደ ታች እንዲያወርዱ ክትትልና ድጋፍ እያደረገ ነው። ዛሬም ግን ቢሮዎቹ በሚፈለገው ልክ ተግባራዊ እያደረጉት አይደለም። ተቋም የመገንባቱ ጉዳይ ወሳኝ ተልእኳችን ነው። የእኛ ተቋም ተልእኮ ድጋፍና ክትትል ማድረግ ብቻ እንደሆነ እንዲረዱ ከማድረግ አንጻር በቀጣይ አጠናክረን የምንሰራው ጉዳይ እንደሆነና ጉድለቶች አሉ። ያን ጉድለት ግን ለማረም ዋና ትኩረት አቅጣጫችን የሴክተር ተኮር የሪፎርም ተግባሩ ማሳካት፣ አጠቃላይ ነባራዊ ሁኔታችን መለወጥ ወሳኝ ነው ብለን እየሄድንበት ነው ያለነው።